መስፍን ትንሽ ቴክኒካል ችግር ስላጋጠመው ነው የተወሰነች ደቂቃ አመሻችሁ። ኢትዮጵያ ኮሚኒቲ ባዘጋጀው የዚህ ለአዳልት ፋሚሊ ሆም የፋይናንሻል ሪከርድ እና የፋይናንሻል ግንዛቤ መፍጠር በሚል በተዘጋጀው መርሃ ግብር ጥሪያችንን አክብራችሁ የተገኛችሁ የአዳልት ፋሚሊ ሆም ባለቤቶች ወይም ደግሞ ፖቴንሻል የአዳልት ፋሚሊ ሆም ባለቤቶች እዚህ በመገኘታችሁ እናመሰግናለን። ወግ ባይን ይገባል እንደሚባለው እስኪ የተወሰናችሁትን ብቻ ነው የማየት እድል ያለኝ። እስቲ ከፈት አድርጉትና እንተያይ፣ ምን ችግር አለ? ወደ 30 ምናምን ሰው ይታየኛል። እንተያየ እናውራ። የምትችሉ በትምህርት በስራ ምክንያት በተለያየ ምክንያት ያላችሁ በጆሮአችሁ ብቻ የምትሰሙ ምንም ችግር የለም። ግን ማየት የምትችሉ አብዛኛው ወደ ውይይት የምንመራው መድረክ ስለሆነ ቪዲዮአችሁን ብትከፍቱ ደስ ይለኛል። A little bit about myself. As you know, I am a certified public accountant በዋሽንግተን ስቴት የተመሰከረለት የሂሳብ አዋቂ በመሆን ከ2011 ጀምሮ የሲፒኤ ሰርቪስ እሰጣለሁ። የራሴ ስሞል ፈርም አለኝ። I can ኦዲት እሰጣለሁ፣ bookkeeping, accounting, payroll, tax for business individual. ላስት 10+ year ወደ 13 ዓመት አካባቢ ይህንን ስራ እየሰራሁ እገኛለሁ። የኢትዮጵያ ኮሚኒቲ ባዘጋጀው በዚህ የአዳልት ፋሚሊ ሆም የሂሳብና የአያያዝ ወይም ደግሞ የፋይናንሻል ሪከርድ ግንዛቤ ማስጨበጫ መርሃ ግብር ላይ ስለተጋበዝኩና በጋራ እንድናቀርብ ስለተፈቀደልኝ በድጋሚ አመሰግናለሁ። እንዳልኩት ውይይታችን ወይም ደግሞ ወርክሾፑ በውይይት መልክ ሞር ቢሆን ያዳብራል። ግን አስቀድሜ የተዘጋጁባቸው አጀንዳዎች ስላሉ ወደ እነዛ አጀንዳ ሄዳለሁ። አብርሽ ምናልባት ቴክኒካል ችግሩ አሁንም ካለ ለሚነው ስክሪን ማሳየው ሼር አድርጌዋለሁ። ይታያል? ይታያል። ኦኬ ጉድ፣ ጥሩ። በሁለት ሜን ኤሪያ ላይ ወርክሾፑን ማቅረብ ሞክራለሁ። አንድ ነገር ልንገር፣ እዚህ ጋር ሬኮርድም እየተደረገ ነው። ይሄንን ሬኮርድ አድርገን በኋላ ደግሞ ወደ ቲዩብ አድርገን ለተሳተፉትም ላልተሳተፉትም ሰዎች ሼር እናደርገዋለን ይሄንን ፕሮግራም። መልካም ጋይድ መልካም። እዚህ የምንነጋገርባቸው ማንኛውም ጀስት ፎር ዲስክሎዥር ፐርፐዝ ነው። ማንኛውም ነገሮች ፋይናንሻል አድቫይስ ወይ ደግሞ ከኮምፕላያንስ ጋር የሚገናኙ ላይሆኑ ይችላሉ። ስለዚህ ቤስት ፕራክቲስን ማካፈል ግንዛቤ መፍጠር ተደርጎ እንዲያዝልኝ ከህግ ጋር እንዳይገናኝ ወይም ደግሞ ከአይአርኤስ ኢሹ ጋር እንዳይገናኝ ለማስታወቅ ሞክራለሁ። በእነዚህ ሁለት ሜን ኤሪያዎች ላይ ፋይናንሻል ሪከርድስ ፎር አን አዳልት ፋሚሊ ሆም ኤንድ አዳልት ፋሚሊ ሆም ቢዝነስ ታክስስ ዋት ሉክስ ላይክ በሚለው ዙሪያ ግንዛቤ እንዲኖረን ሁላችንም። ብዙዎቻችሁ ምናልባት እዚህ ያልተገኛችሁ አዳልት ፋሚሊ ሆም ያላችሁ፣ በተጨማሪ ደግሞ ለመክፈት እየተዘጋጃችሁ ያላችሁ ሰዎች ልትሆኑ ስለምትችሉ ሁሉን ያማከለ ነው የሚሆነው። በጣምም በዚህ ቢዝነስ ውስጥ ብዙ ዓመት የቆያችሁ ልትኖሩ ስለምትችሉ የምናወራው ነገር ሁሉን ያማከለ፣ ገና ሊጀምር ያሰበውንም ጀምሮ ያለውንም በመካከል ላይ ያለውም አድቫንስ አድርጎም ስራው ላይ በደንብ ያለውንም ጭምር የሚያካትት ውይይት ነው የሚኖረን ብዬ ነው የማስበው። እና ፋይናንሻል ሪከርድስ ፎር አን አዳልት ፋሚሊ ሆም አዳልት ፋሚሊ ሆም ቢዝነስ ታክስስ ምን ይመስላሉ የሚለውን እናይና በመጨረሻ ከእናንተ በሚነሱ ጥያቄዎች ፋይናንሻል ሪከርድን በተመለከተ ወይም ደግሞ ሌሎች አዳልት ፋሚሊ ሆም ጋር በተገናኘ ያሉ ጥያቄዎች ካሉ ለነዛ መልስ እንሰጣለን ማለት ነው። ፋይናንሻል ሪከርድ ፎር አን አዳልት ፋሚሊ ሆም በጣም ኤሴንሻል የሆነ ጉዳይ ነው። በትንሹ ስለ ሶስት ነገሮች እንኳን ብናይ፣ አንደኛ ትራንስፓረንሲን ሜንቴን ለማድረግ አዳልት ፋሚሊ ሆም ያለው ማንኛውም አዘ ቢዝነስ ኦነር ጀስት አዳልት ፋሚሊ ሆም የሚለውን ተውና አዘ ቢዝነስ ኦነር to maintain transparency we need to have a financial record። እንደገና ደግሞ to ensure compliance with regulation ከህግ ጋራ ኮምፕላያንሳችን ጠብቀን ህጋዊ ሆነን ለሚነሱ በህግ ደረጃ ለሚነሱ ህጋዊ ብለን ስንል ለሲቲዩ ሊሆን ይችላል፣ ለስቴቱ ሊሆን ይችላል፣ ለአይአርኤስ ሊሆን ይችላል፣ ለእኛን ላይሰንስ ሰጥቶ ለሚያሰራ እንደ ኤስኤችኤስም ሊሆን ይችላል። ኮምፕላያንሳችንን ጠብቀን ይሄ ድርጅት ወይም ደግሞ ይሄ ቢዝነስ እነዚህ ማሟላት አለበት ብሎ የተባለውን ያንን ጠብቆ ለመስራት ፋይናንሻል ሪከርድ በጣም ወሳኝ ነው። በመጨረሻ ደግሞ ቢዝነሳችንን ኤፌክቲቭሊ
ኦፕሬሽኑን ማኔጅ ለማድረግ ፋይናንሻል ሪከርድ ያስፈልገናል ማለት ነው። እና እነዚህ ፋይናንሻል ሪከርድ በብዙ መንገድ ሊተነተኑ ቢችሉም ግን ሜን የሆኑ ኮር የሆኑ ሜን የሆኑ ፋይናንሻል ሪከርዶችን ለማየት እንሞክራለን። እነዚህ ሜን የሆኑ ፋይናንሻል ሪከርዶች ምንድን ናቸው? ወይም ደግሞ ምንድን አዳልት ፋሚሊ ሆም ያለው ሰው እነዚህን ፋይናንሻል ሪከርዶች እንዴት አድርጎ ነው ሜንቴን ማድረግ የሚችለው? አንደኛው ኢንካም ሪከርድ ነው። ምን ያህሎቻችሁ ኢንካም ሪከርዱን በደንብ ሲሪየስሊ አይታችሁ እንደምትይዙት ባላቅም ከአንድ ሬዚደንት የምናገኘው ኢንካም የመንግስት ተከፋይ ሊሆን ይችላል። ያ ሬዚደንስ ከመንግስት ሊሆን ይችላል የሚከፈለን፣ በፕራይቬት ሊሆን ይችላል የሚከፈለን፣ በተጨማሪ የተለያዩ ኢንካሞች ሊሆን ይችላል የሚከፈለን። ምን ያህል ኢች ኢንዲቪዥዋል በአካውንቲንግ ሪከርዳችሁ ላይ ምን ያህል ይዛችሁ ሪከርድ ታደርጋላችሁ? ይህንን ለራሳችሁ እንድትመልሱት ነው። ምን ያህል አንዳንዱ በጣም ዌል ኦርጋናይዝድ የሆነ የአካውንቲንግ ሲስተም የሚጠቀም አለ። አንዳንዱ ደግሞ ምንም በቃ በልምድ 5-6 ሬዚደንስ ይኖሩታል። እነዛን ሬዚደንሶች ያውቃቸዋል። ከነሱ የሚያገኘው ብር የታወቀ ነው። ሲፈራረም ከዴስችስ ጋር ወይም ደግሞ ከሌላ ከፕሮቪደንስ ጋር ሊሆን ይችላል፣ ከማንኛውም አካል ጋር ወይ በፕራይቬት የታወቀ ይዞ ነው የሚቀርበው እና በልምድ ነው የምንሄደው እና የሬዚደንት ፊ የሆኑ ዶክሜንቴሽን ኦፍ ኦል ፊ ኮሌክትድ ፍሮም ዩ ሬዚደንት መንዝሊም ሊሆን ይችላል፣ ዲፖዚት ሊሆን ይችላል፣ ፕራይቬት ዲፖዚት ሊሆን ይችላል። እነዚህም በሙሉ በስነ ስርዓት በአካውንቲንግ ሪከርድ መቀመጥ እንዳለባቸው ልናውቅ ይገባል። ኢንሹራንስ ፔመንት ሊኖር ይችላል፣ ኦር ፕራይቬት ፔመንት ሊኖር ይችላል። ከኢንሹራንስ ካምፓኒያቸው የምናገኛቸው ፔመንቶች ሊኖሩ ይችላሉ። እነዚህም ፕሮፐርሊ በእኛ በምንይዘው የሂሳብ መዝገብ ላይ መቀመጥ መቻል እንዳለባቸው ለማሳወቅ እወዳለሁ። ኢንካም ሪከርድ። ሌሎች ሪከርዶች አዘር ኢንካም ሊኖሩን ይችላሉ። ከዛ ቢዝነስ ጋር በተገናኘ ሳምዋን ዶኔት ሊያደርግ ይችላል። ያ ሰው ቤተሰቡ ዶኔት ሊያደርግ ይችላል። ኦር ሌሎች ሬዚደንሳል አንድ ቤት ውስጥ ካሉ 5-6 አንደኛው መክፈል ባይችል አንደኛው ፋይናንሻል ስትረግል ቢያደርግ ሌሎቹ ዶኔት ሊያደርጉ ይችላሉ። ሴናሪዎች ብዙ ስላሉ ማለት ነው። ኦር ፈንድሬዝ ልናደርግ እንችላለን። ግራንት ልናገኝ እንችላለን። እንደ ስሞል ቢዝነስ ነው ያለኝ አዳልት ፋሚሊ ሆም ራን አደርጋለሁ፣ ነገር ግን ያሉኝ ፔሽንቶች በአቅማቸው በጣም አነስተኛ መክፈል የማይችሉ ናቸው። ኦፕሬሽንን ማካሄድ አልቻልኩም፣ ስለዚህ ግራንት ፈልጋለሁ ብለን ጠይቀን ያለን ግራንት ፈልገን ልናገኝ እንችላለን። ፈንድሬዝ ልናደርግ እንችላለን። እነዚህ ኢንካም የሆኑ ሪከርዶች ፕሮፐርሊ ሪከርድ እናደርጋለን ወይ ነው ጥያቄ። they should be recorded properly። የምንችል የአካውንቲንግ ሶፍትዌሮች እንደ ኩክ ቡክ፣ እንደ ኩኪን፣ እንደ የተለያዩ የአካውንቲንግ ሶፍትዌሮችን ተጠቅመን ሪከርዳችንን መመዝገብ፣ ካልሆነ ግን ሲምፕሊ ኤክሴል የሆኑ ነገሮችን መጠቀም ይቻላል። እንደ ሳምፕል እዚህ ጋራ እንደ ቴምፕሌት እዚህ ጋር ያስቀመጥኩታል። አሁን ምሳሌ ነው። ለምሳሌ ሚስተር ኤክስ የሆነ አዳልት ፋሚሊ ሆም ላይክ ክላያንቶቹን በእንደዚህ ዘርዝሮ አሁን በምታዩት መልክ ዘርዝሮ ክላያንት 1 ሚስተር ኤክስ፣ ሚስተር ቢ፣ ሚስተር 3 ብሎ በጃንዋሪ፣ በፌብሩዋሪ፣ በማርች ያገኘሁት ኢንካም ይሄ ነው ብሎ እንኳን በኤክሴል እንኳን በእንደዚህ በቀላሉ አድርጎ ማስቀመጥ መቻል አለበት። ተውት ሌላውን የአካውንቲንግ ሶፍትዌር መጠቀሙ ኩክ ቡክ መጠቀሙ ምናምን ተውትና በቀላሉ በኤክሴል ፎርማት እንኳን ከገሌ አባበሉ ከሚባለው ክሊያንቴ በጃንዋሪ ይሄን ያህል፣ በፌብሩዋሪ ይሄን ያህል ቢካዝ ሪከርድ ኪፕ ባደረግን ቁጥር ከዛ አንደኛ ለራሳችን ከዛ ክሊያንት ምን ያህል እያገኘን እንደሆነ እናውቃለን። ሁለተኛ what if you agree ከዛ ክሊያንት እሰበስባለሁ ብለን ያሰብነው በወር 5000 ሆኖ ክሊያንቱ 5000 ከደስኤችኤስ 1000 ከፕራይቬት ሊሆን ይችላል። what if we not collected that ሪከርዱን አስቀምጠን በስነ ስርዓት ኢንቮይስ ልከን የተሰበሰበ ያልተሰበሰበ ብለን ካስቀምጥን something happen ቢሆን ያ ሪከርድ አላችሁ ማለት ነው። ኢንቮይስ መላክ በየጊዜው በየወሩ ምንም እንኳን ከንትን ቢሆንም ኢንቮይስ መቁረጥ፣ ኢንቮይስ መላክ ቢቀበልም ባይቀበልም ለቤተሰቦች ለራሱ መስጠት፣ ለራሳችሁ ሪከርድ መያዝ በተቻለ መጠን በትንሹ እንኳን በዚህ መልኩ ኢንካማችሁን መመዝገብ አለባችሁ። ይሄ ለብዙ ነገር ይጠቅማል። ስለዚህ ላይክ ኤኒ ኢንካም ከተለያየ ክሊያንት የምታገኙትን ኤኒ ኢንካም በዚህ መልክ ጃንዋሪ፣ ፌብሩዋሪ፣ ማርች እስከዚህ ድረስ ባለው ይሄን ተቀብያለሁ። አት ዘ ኤንድ ኦፍ ዘ ይር ሃው ማች አይ ኮሌክትድ ፍሮም ክላይንት 1 ክላይንት 2 ይሄ በኋላ ለምሰጣቸው አንዳንድ ነገሮች ይጠቅመናል። ወደ ቢዝነስ ታክስ ላይ ስንመጣ ለሚሆኑ ነገሮች አንዳንድ ነገሮች ይጠቅመናል። why we have to have record like this ጥሩ ከሆነ አካውንቲንግ ሶፍትዌር ላይ ኩክ ቡክ ኦንላይን ብንጠቀም
ፎር ስሞል ቢዝነስ 30 ብር 40 ብር ብንከፍል ነው ወይ 50 60 ብር ብንከፍል ነው ኢንቮይስ መላክ እንችላለን። ከእገሌ አባበሉ ስትልኩት ስትቀበሉት ሪከርዱ ያሳያል። ስትቀበሉ ሪሲቭ አድርጋችሁ በስማችሁ መመዝገብ ትችላላችሁ። አንዴ ሴታፕ ማድረግ ብቻ ነው። ኢትስ ኖት ኤክስፔንሲቭ። ሴታፕ ለማድረግ ብቻ የተወሰነ ትከፍሉ ትችላላችሁ። እና ግን ይሄን ያመጣሁት ዋና ምክንያት ምንድን ነው? በእኛ ኮሚኒቲ ለእንደዚህ አይነት ነገር ቦታ አንሰጠውም። ይሄን በኋላ ነው ምናምን ነው የምንለው። ነገር ግን አት ዘ ኤንድ ኦፍ ዘ ይር ስትረግል ስታደርጉ እናያችኋለን። ኢንካሙን እስቲ ሰብስባችሁ አምጡ ስትባሉ ወይ የተላከላችሁን 1099 ብቻ ልታመጡ ትችላላችሁ። የፕራይቬት የከፈላችሁበትን ካውንት አታደርጉም። ብዙ የፋይናንሻል ቻሌንጅ ያጋጥማችኋል። ስለዚህ የኢንካም ሪከርዳችሁን በየትኛውም ሶርስ የምታገኙትን ፕሮፐርሊ ብታስቀምጡ ቅድም ያልናቸው you are maintaining transparency, you are ensuring compliance with regulation, and then also you are managing effectively and efficiently your adult family home operation. በስነ ስርዓት ምን ብታደርጉ ኢንካም ሪከርዳችሁን በስነ ስርዓት ብታስቀምጡ ማለት ነው። ሌላው ኤክስፔንስ ሪከርድ ነው። ኤክስፔንስ ሪከርድ ብለን ስናወራ there are operating expense, ዲቴል የሆነ ሪከርድ of all operation expenses። ሰራተኛ ያሎቻችሁ የሳለሪ የዌጅ ሊሆን ይችላል፣ ራሳችሁን የምትከፍሉ utilities, maintenance, supplies, all those expenses they have to track properly. አይተማይዝ መደረግ አለባችሁ በስነ ስርዓት። አይተማይዝ መደረግ አለባችሁ በስነ ስርዓት። supplies, you might not have a medical supply but you have a lot of material supplies. documentation, እነዚህን documentation ማስቀመጥ በጣም ወሳኝ ነው። professional services እንደ ሳምፕል ነው። እነዚህ ሶስቱ እንኳን ኤክስፔንሶች ሳምፕል ናቸው እንጂ there are a lot of expenses. but professional services ለምሳሌ አዳልት ፋሚሊዎቹ ጋር ይመጣሉ፣ ሙዚቀኞች ይመጣሉ፣ በሽተኞቻችሁን ያስደስታሉ፣ በዜል ትከፍላላችሁ። do you record that properly as a professional services? do you issue 1099 at the end of the year if you spend more than 600? ለኛ ለአካውንታንቶቹ ለሲፒኦ ያችሁ ትከፍላላችሁ። do you guys are actually those professional service record ተደርገዋል? properly record አድርገናል ወይ? those expenses they're gonna help you out. expense record they're gonna help you out. ቅድም እንዳልነው የእኛን ትራንስፓረንሲ የሆነ ሪከርድ ስለመኖራችን ጠቃሚዎች ስለሆኑ ኤክስፔንስ ሪከርድ ያስፈልገናል። a sample, this is just like a template. You don't have to have a quick software or any other software. in excel ላይ ኤክስፔንሶችን ብላችሁ በየወሩ ኮለመን each month ለሰራተኛ ለሬንት ለግሮሰሪ ለማርኬቲንግ ለሪፔር ለእንደዚህ ያወጣሁት ይሄን ብላችሁ እንኳን አስቀምጣችሁ ኤክስፔንሳችሁን ትራክ ማድረግ ትችላላችሁ። then what is your total expense at the end of the year for all this, for insurance, for uniform, for annual fee? how many guys are a member of the association? የአዳልት ፋሚሊ ሆም ካውንስል ስንቶቻችሁ ናችሁ ሜምበር የሆናችሁ? 50 ብር ነው ምናምን ይከፈላል። ያ ሁሉ ካውንት ተደርጎ እያንዳንዱ ኤክስፔንሳችሁን ካውንት አድርጋችሁ ጥሩ የሆነ ትራንስፓረንሲ የሆነ ሪከርድ እንዲኖራችሁ ያስፈልጋል። those are you should have to consider those. ሌላው ባንክ ስቴትመንት ኤንድ ሪሲት ነው። ባንክ ስቴትመንት መንዝሊ ባንክ ስቴትመንታችሁ ያለውን አጠቃላይ ፋይናንሻል ትራንዛክሽን ትራክ ለማድረግ ክሬዲት ካርድ በካምፓኒው ስም ልታወጡ ትችላላችሁ። ሪሲቶቻችሁን ኮፒ ኦፍ ዩር ሪሲትስ፣ ኤክስፔንስስ፣ ኢንቮይስስ፣ ቢል ፔመንትስ፣ ፔመንት ኮንፈርሜሽንስ where are they? እነዚህን በአግባቡ ሪከርድ ኪፕ አድርጋችኋል ወይ የሚለው ጥያቄ ይመጣል። እኛ አሁን አድቫይዝ የምናደርገው ምንድን ነው? ይህንን በአግባቡ እንድታደርጉ from the beginning when you set up your adult family home, no matter what, whether there is an investment መጀመሪያ ላይ ሪሞዴል ስታደርጉ ለአዳልት ፋሚሊ ሆም ብላችሁ ወይም ደግሞ የተለያየ ስታርታፕ ኮስቶች አላችሁ፣ ኢቨን ኢፍ ገና ኢንካም ጄኔሬት ሳታደርጉ ያንን በአግባቡ ስትመዘግቡ ነው አሞርታይዝ ማድረግ የምንችለው። ያንን በአግባቡ ስትመዘግቡ ነው አይተማይዝ አድርገን አካውንቲንጋችሁ ላይ የምናስቀምጠውና ታክስ ፋይል ስታደርጉ አዝ አን ኤክስፔንስ የሚያዝላችሁ ኦር አዝ ፓርት ኦፍ ዩር ኦርጋናይዜሽናል ኮስት የሚያዝላችሁ። ምን ያህሎቻችሁ ናችሁ ፍሮም ዘ ቢጊኒንግ ሴታፕ አድርጋችሁ የባንክ አካውንት ያላችሁ ለቢዝነሳችሁ? እኛ ኮሚኒቲ የተለመደው ምንድን ነው? መጀመሪያ ቤቱን ለስራ እስከምናዘጋጀው ድረስ ከራሳችን እናወጣለን። at the end when you are trying to track it is tough. ምን ያህሎቻችሁ ትራንስፓረንሲ ያለ? ምን ያህሎቻችሁ ባንክ ስቴትመንታችሁን ለይታችሁ ወይም ደግሞ ባንክ ከፍታችሁ ስትከፍቱ ገና ሪከርድ ታደርጋላችሁ? ምን ያህሎቻችሁ ሪሲት በአግባቡ ታስቀምጣላችሁ? ለነዚህ ራሳችሁ እንድታዘጋጁ ለማሳወቅ ነው።
ሌላው financial report. I don't know how many of you guys are running financial report, like those basic financial reports, monthly financial report. ልክ ቅድም ባል እዛ ላይ ባስቀመጥ ነው ኢንካሙ ከገሌ አባበሉ ከክላይንት 1 ይሄን ያህል ብር፣ ከክላይንት 2 ይሄን ያህል ብር፣ ከክላይንት 3 ይሄን ያህል ብር፣ 6 ክላይንት ሊኖራችሁ ይችላል፣ 5 ሊኖራችሁ ይችላል፣ 4 ሊኖራችሁ ይችላል። ይሄን ያህል ያገኘው ለእነዚህ ያወጣሁት ወጪ ይሄ ነው፣ ፕሮፊት ምን ያህል ነው፣ ሎስ ምን ያህል ነው። ያንን ኢንካም እና ኤክስፔንስ ሰመሪ የሚያሳይ ባላንስ ሺት ማን ነው ኢንካም ስቴትመንት ወይም ደግሞ ፕሮፊት ኤንድ ሎስ ስቴትመንት አላችሁ ወይ? ሲምፕል ዩ ዶንት ሃቭ ቱ ሃቭ እንደዚህ ሲስተሞች ኩክቡክ ምናምን ከተጠቀማችሁ ደግሞ ኢዝሊ ዩ ካን ራን ሪፖርትስ ፍሮም ዳት። ግን ለዚህ ራሳችሁን አዘጋጅታችሁ ኢዝሊ ፋይናንሻል ለምን እንደሚጠቅማችሁ ለብዙ ነገር። አንደኛ ኤክስፓንድ ስታደርጉ ቢዝነሳችሁን ብድር ስትጠይቁ፣ ሞርጌጅ ሎን ስትጠይቁ የምትጠይቁት የመጀመሪያ ነገር ዩር ባላንስ ሺት ኤንድ ኢንካም ስቴትመንት ስፔሻሊ what is the profit, what is the loss አዘይንድ የት እናምጣው? ወይም ደግሞ ታክስ ላለመክፈል ብለን እናሳንስና ቤት ልንገዛ ስንል የት እናምጣው? ይህንን ግን ፕሮፐርሊ ከተመዘገበ you have an option to offset your expenses. You have an excuse to say that adult family home, some of the adult family home income is exempt. That's why my income is less ብላችሁ የማስረዳት ለምን you have all a proper accounting record. You have all the financial report. ስንቶቻችሁ ናችሁ አኑዋል ፋይናንሻል ስቴትመንት ኢሹ የምታደርጉ? የአመቱ ገቢ እና ወጪ ይሄ ነው። በአካውንታት የተዘጋጀ ሪፖርት ያለቻችሁ ስንቶቻችሁ ናችሁ? ግን ያስፈልጋል። ምን ያህል ካሽ ፍሎ እንዳላችሁ የምታሳዩ ስንቶቻችሁ ናችሁ? ያስፈልጋል። አኑዋሊ መንዝሊ አኑዋሊ you have to ቁጭ ብላችሁ መንዝሊ ወጪ ምን ያህል ነው፣ ገቢ ምን ያህል ነው፣ አኑዋልስ ምን ያህል ነው። ቢኮዝ አንደኛው ዛሬ ላይ 4 ክላይንት ሊኖራችሁ ይችላል። የሚቀጥለው ወር 5 6 አንዳንድ ጊዜ 2 ሊኖራችሁ ይችላል ኦር ከዛ በላይ። how can you expand? ዝም ብሎ አንደኛው ተነስቶ አዳልት ፋሚሊ ስለከፈተ ነው ሁለተኛ የምትከፍቱት? ወይስ ሪቪው አድርጋችሁ ፋይናንሻላችሁን አይታችሁ ፕሮፊትና ሎሱን ግንዛቤ ውስጥ አስገብታችሁ ይሄ ቢዝነስ ያዋጣኛል ብላችሁ ነው? ያን ለማድረግ you need to have a solid financial report to make a decision. how many የስንቶቻችሁ ናችሁ ያን የምታደርጉት? I don't know. ያንን መልሱ ለእናንተ። እኛ አሁን ምንድነው እኔ ያልኩ ያለሁት እንደዚህ አይነት ነገር ያስፈልጋችኋል ነው። ሌላው ፔሮል ሪከርድ ያስፈልጋል። ፔሮል ሪከርድ how many of adult family home you have payroll? I don't know. Answer for yourself. ግን detailed records of employee salary, wage, bonus and deductions እነዚህ ነገሮች በሙሉ properly record መደረግ አላቸው። compliance with the regulation አንዱ ፔሮል ነው። tax filing, documentation of payroll tax filing 941 or 940 on which category? quarterly ነው ፋይል የምታደርጉት? መንዝሊ ነው ፋይል የምታደርጉት? ፔሮል አላችሁ ወይ ሲጀመር? እነዚህ ነገሮች ያስፈልጋሉ። ሪከርዳችሁን በስነ ስርዓት ትራንስፓረንሲ የሆነ ጥሩ የሆነ ትራንስፓረንሲ እንዲኖር እነዚህ ነገሮች ኮንሲደር ማድረግ መቻል አለባችሁ። ሌላው ምንድነው? ኮምፕላያንስ ዶክመንትስ፣ ላይሰንስ ፊ፣ ሪኒዋልስ፣ documentation of any required regulatory filing and compliance reports. ዲኤስኤችኤስ ላይ ያላችሁ ሪፖርቶች የምታስቀምጧቸው አጠቃላይ ሪከርድ ሲባል it includes the compliance documents too. something ክላይንትን በሚመለከት ያለ የክላይንት ሪከርድ፣ ስለ ክላይንታችሁ ያላችሁ እያንዳንዷ ሪከርድ that is part of your compliance document. ላይሰንሳችሁ ሪኒው ለማድረግ or something happen ስትመጡ ስትጠየቁ ቪዚት ስትደረጉ ወይም ደግሞ ኢንስፔክት ስትደረጉ እነዚህን ነገሮችን አካታችሁ በስነ ስርዓት ዶክሜንቶቻችሁን አስቀምጣችኋል ወይ? ካውንስሉ ትሬኒንግ ይሰጣል። what kind of document you have to keep? ካውንስሉ ላይ የሄዳችሁ ሪሶርሰስ ተጠቅማችሁ የሚጠበቅባችሁ ሜምበርሺፕ እየከፈላችሁ በአግባቡ ተጠቀሙበታላችሁ ወይ? ይሄ ለካውንስሉ አድቮኬት እያደረኩ አይደለም፣ ግን አይ ኖ እንደዚህ አይነት ነገሮች በጣም ጠቃሚ እንደሆኑ ለማስረዳት በጣም ጠቃሚዎች ናቸው እንደዚህ አይነት ነገሮች። ስለዚህ የመጀመሪያውን ብዙ ወደ ውይይት እንድንሄድ ፈልጌ ነው ቶሎ ያልኩት። የመጀመሪያውን ላይክ ፋይናንሻል ሪከርድ በምን መልኩ ነው ፋይናንሻል ሪከርድ ኪፕ ማድረግ አለብን የሚለውን አትሊስት በትንሹ እነዚህ የዘረዘርናቸውን ሪከርዶች
በመመዝገብና አግባብ ባለው መሰረት በማድረግ ቢዝነሳችሁን ራን እንድታደርጉ ምን እናደርጋለን? አድቫይስ እናደርጋለን። ሁለተኛው አጀንዳችን ምንድነው? አዳልት ፋሚሊ ሆም what is the adult family home business tax perspective ምንድነው? ስለ አዳልት ፋሚሊ ሆም የተለያየ ሁላችሁም እንዳልኩት ብዙዎቻችሁ የተለያየ ግንዛቤ አላችሁ። ነገር ግን ምንድነው ማለት በእንትን ደረጃ from IRS perspective, from Washington DR perspective, and from City of Seattle እንደ ምሳሌ ነው ያደረኩት። ብዙዎቻችሁ በዋሽንግተን ስር ያላችሁ ብዙ ቦታ የምትሰሩ ናችሁ። ግን just እንደ ምሳሌ ነው። እንደ ምሳሌ ምን ነው የሚመስለው የሚለውን ነገር ለማሳየት ያህል I know this one is a very important part ሊሆን እንደሚችል I want to spend a little bit more time on this one. የመጀመሪያው IRS ነው። IRS አዳልት ፋሚሊ ሆም እንዴት ነው ትሪት የሚደረጉት ከአይአርኤስ ደረጃ? በአይአርኤስ እይታ አንዱ ፕሪቪሌጅ ያለው የአዳልት ፋሚሊ ሆም አንዱ ፕሪቪሌጅ ያለው ምንድን ነው? ታክስ ኤግዘምፕሽን ፎር 5 adults in a family home. IRS notice 2014-7 which is in 2014 ሜዲኬር ዌቨር ተብሎ የወጣው ኖቲስ የሚያሳየው ምንድን ነው? foster care providers caring for adult individuals who have a physical, mental, or emotional handicap can exclude some of their gross income received from the state compensation on behalf of these individuals. ጥሩ ፕሪቪሌጅ ነው። ነገር ግን ይሄንን ፕሪቪሌጅ ሰዎች በአግባቡ እየተጠቀሙበት ነው ወይ? ወይም ደግሞ በአግባቡ ነው ወይ እኛ ይሄን ነገር አውቀነው ነው ወይ ይሄድን ያለ ነው? IRS exempts income paid through a state Medicare program to adult family home for up to 5 adults. These payments are referred to as difficult of care payments excludable from gross income under 131 of the Internal Revenue Code. መክፈል ለማይችሉ በቂ ገንዘብ የሌላቸው ኬር የሚያስፈልጋቸው አዳልቶች በቤታችን ተቀብለን እኛ ምንበላውን እኛ የምንጠጣውን ከኛ ጋር እንዲኖሩ ስንፈቅድላቸው ለምን እነሱ የሚከፍሉት ገንዘብ ወይም ደግሞ ከዲኤስኤችኤስ የምናገኘው ወይም ከመንግስት የምናገኘው እነሱን ትሪት ለማድረግ የምናገኘው ኢንካም በቂ ስላልሆነ ኮንሴፕቱ እሱ ነው። በቂ ስላልሆነ 100 ብርም በአንድ ቀን 100 ብር ተቀበሉም 105 ሚሊዮን 110 120 ዲፔንዲንግ ኦን ዘ ክላይንት ያ ኦፕሬሽኑን እናንተ ራን ለምታደርጉት አዳልት ፋሚሊ ሆም በቂ ስላልሆነ እስከ 5 ክላይንት ድረስ ኢንከሬጅ ለማድረግ ነው። ሰዎች በቤታቸው ሆነው ምን ለማድረግ በቤታቸው ሆነው እነዚህን አዳልቶችን ኬር እንዲያደርጉ የተፈበረከ ወይም ደግሞ የተዘጋጀ ኤግዘምፕሽን ነው። በቤታችን እየኖርን እነዚህን ሰዎች ቴክ ኬር ለማድረግ አዳልት ፋሚሊ ሆም ስንከፍት እስከ 5 ድረስ ያሉት ክላይንቶቻችን ለነሱ ተብሎ የምናገኘው ግሮስ ኢንካም ኢዝ ኤግዘምፕት። ያ ማለት 6 ያላችሁ ሰዎች ኤግዘምፕት የሆናችሁት ለ5ቱ ብቻ ነው። 8 ያላችሁ ሰዎች ኤግዘምፕት የሆናችሁት ለ5ቱ ብቻ ነው። what is the requirement? requirement it clearly states on section 131b1 those adults individuals must be in the foster care provider's home under the same roof. ምናልቻችሁ በዚህ መልኩ ኮምፕላያንስ ላይ ያላችሁ የሚለውን ለራሳችሁ መልስ ሰጡት። በሴም ላይ የኖራችሁ ታች አከራይታችሁ በሚለው ላይ የኖራችሁ ከታች እየሆኑ ወይም ደግሞ ታች የኖራችሁ ላይ ላለው ኮንሴፕት ነው ይሄ የሚሰራው። አብዛኛው በዚህ ኮንሴፕት ነው ወይ ኮምፕላያንስ ላይ ሚት አድርገን እየሄድን ያለ ነው? ይሄንን መልስ ለእናንተ ነው። ብዙዎቹ 2 3 4 3 5 4 አዳልት ፋሚሊ ሆም ይኖራቸዋል። በተለያየ መንገድ ስቲል ኤግዘምፕሽን ይጠይቃሉ። I know that is going to be with your tax professional or CPA ጋር የምታወሩት የተለየ ነገር ቢሆንም ኢንዲቪጁዋል ቢሆንም ነገር ግን as an advisor ወይም ደግሞ ቢሆን ጥሩ ይሄንን ብዬ እኔ ለኮሚኒቲ እንደሚጠቅም ዜጋ ለማውራት ያህል ራሳችሁን ከተጠያቂነት ለማዳን በምትኖሩበት ቤት ሆናችሁ አትሊስት
እዛ ቤት ስለመኖራችሁ የሚያሳይ የሆነ ነገር እንኳን ሊኖራችሁ ያስፈልጋል። ይህንን አስምሩበት። ብዙዎች ስለምናይ ነው። እዛ ቤት ስለመኖራችሁ የሚያሳይ የሆነ ነገር ያስፈልጋችኋል። ወይ መታወቂያችሁ አይዲ በዛ መሆን አለበት፣ ወይ የዩቲሊቲ ቢላችሁ በዛ መሆን አለበት። ህጉ የሚለው ምንድነው? እየኖራችሁ ምን ስታደርጉ ነው? እየኖራችሁ ቤታችሁ እየኖራችሁ እነዚህን አዳልት ቴኬር ስታደርጉ እስከ 5 ድረስ ኤግዘምት ናቸው። አሁን ችግሩ ኤግዘምት ሲባል ምን ይሆናል? 6ም ኖሮን ኢንካሙ ለምሳሌ 200 ሺህ ብር ቢሆን ከዲኤስኤችኤስ ያገኘ ነው ለዛ በዛን አመት 200 ሺውንም ኦፍሴት እናደርገዋለን። that's the problem። ደግሞ በሌላ ሳይድ that's the problem. this is only for 5 adult 5 adult ሲባል ለአምስቱ ያገኘነውን ኢንካም ኤክስክሉድ አድርገን ለሌላውን እንጠቀማለን ማለት ደግሞ አይደለም። ስለ አምስቱ ብላችሁ ያወጣችሁት ወጪ ሁሉ ይቀነሳል ማለት ነው። ምን ማለት ነው? ለምሳሌ 200 ሺህ ብር ለ6 ክሊያንት ከሆነ የተሰጠኝ 200 ሺህ ብር የ6 ክሊያንት ነው። ስለዚህ የ5 ስንት ይሆናል ብዬ ማውጣት አለብኝ ማለት ነው። ለዚህ ነው ቅድም የሚያስፈልገን ኢንካም እና ኤክስፔንስ ሪከርድ ማድረግ የሚያስፈልገን ለዛ ነው። ዋን ለምሳሌ እነዚህ ሃይስት የሆኑ ኢንዲቪጁዋልን የነዚህን በቂ አይደለም ቴክ ኬር እያደረኩ ያለው ስለዚህ ብላችሁ አምስቱን እነዚህ ናቸው ብላችሁ ስፔሲፊክ ልታደርጉ ትችላላችሁ። ወይም ደግሞ የስድስቱን ሬዚደንስ ኢንካም ካያችሁ በኋላ ወጪ ደግሞ ምንድነው? ለምሳሌ 200 ሺህ ብር ከሆነ ኢንካሙ 150 ሺህ ብር ከሆነ ወጫችሁ ትርፋችሁ ስንት ነው? 50 ሺህ ነው። ከስንቱ? ከስድስቱ። ለአንዱ ስንት ነው ብላችሁ አውጥታችሁ still you have to report income for one adult you take care from those 6 ማለት ነው። 5 ብቻ ካላችሁ you are exempt. how much you make you are exempt if you have only 5 or less than 5. but 8 ያላችሁ 6 ያላችሁ ለአምስቱ ብቻ ኤግዘምት እንደሆናችሁ አውቃችሁ የአምስቱን ኢንካም ኦፍሴት እንዲደረግላችሁ ሳይሆን የምትጠይቁት ስለ አምስቱ ያወጣችሁትንም ወጪ ተቀናንሶ ከወጪ ቀሪ ለ6 ተካፍሎ የአምስቱን ኦፍ ታደርጉና የአንዷን ብቻ ምን ታደርጋላችሁ? የአንዷን ሪፖርት ኢንካም ሪፖርት ታደርጋላችሁ። ለዚህ ፋይናንሻል ሪከርድ ፕሮፐርሊ ማስቀመጡ የክሊያንት ሪከርድ ፕሮፐርሊ ማስቀመጡ ምክንያቱም ኢን ኤንድ አውት ሊኖር ይችላል። አንዱ ክሊያንት አሁን ገብቶ 2 ወር 3 ወር አገልግሎ ሊወጣ ይችላል። ፕሮፐርሊ ኢንካም ሪከርዳችሁ ማስቀመጣችሁ at the end of the year እንደዚህ አይነት ስራዎችን ለመስራት ይመቻችኋል። እናንተም ደግሞ ሬጉላርሊ ኮምፕላያንት ትሆናላችሁ ማለት አይአርኤስ ኦዲት ብትደረጉ ስቴት መጥቶ ኦዲት ቢያደርጋችሁ because you have a good record ምን ያስጨንቃችኋል? ፒስ ኦፍ ማይንድ ሰላም። ነገር ግን ማወቁ ጥሩ ነው። የተሰጠውን ፕሪቪሌጅ መጠቀም ጥሩ ነው። I hope በዚህ ያለውን ነገር ግልጽ ያደረኩ ይመስለኛል። ከአይአርኤስ ጋር በተገናኘ from IRS perspective. Then when it comes to Washington State based on RCW 8204-327 አዳልት ፋሚሊ ሆም ያላቸው ሰዎች ከቢዝነስ ኤንድ ኦኩፔሽን ታክስ ኤግዘምት ናቸው። ያ ማለት ግን ኮምፕላያንሱን ኪፕ ማድረግ የለባችሁ ማለት አይደለም። ያ ማለት በዲኤስኤችኤስ ተመዝግባችሁ ላይሰንስድ እስከሆናችሁ ድረስ ከአዳልት ፋሚሊ ሆም የምታገኙት ኢንካም ታክስ አትከፍሉበትም፣ ቤንዶ የለውም። ስለዚህ አዳልት ፋሚሊ ሆም እንዳወጣችሁ ተመዝግባችሁ ዲፓርትመንት ኦፍ ሬቨኑ በመደወል ማይ ቢዝነስ ኢዝ አዳልት ፋሚሊ ሆም አይ አም ኤግዘምት sometimes you may have to report because ሪፖርት ማድረግ ትችላላችሁ ነው ቢዝነስ ብላችሁ። ለምን ብትሉ ሪከርድ ስታደርጉ ከዲኦአር ጋር በተገናኘ እናንተ አዳልት ፋሚሊ ሆም አለን ብላችሁ ስትከፍቱ ፔሮል ይመጣል። ስለዚህ there are others compliance you have to meet ኤለን ላይ ይኖራል፣ ዲፓርትመንት ኦፍ ኢምፕሎይመንት ሴኩሪቲ ይኖራል፣ ኢምፕሎይ ይኖራችኋል፣ ዋኬር ይኖራል፣ ፔድ ፋሚሊ ሜዲካል ሊቭ ፕሮቫይድ ልታደርጉ ትችላላችሁ ለኢምፕሎዮቻችሁ። ስለዚህ ሬጉላርሊ ኪፕ አድርጋችሁ ነገር ግን ታክስ አለመክፈል ወይም ደግሞ ቢዝነስ ታክስ ወይም ደግሞ ቢዝነስ ኤንድ ኦኩፔሽን ታክስ ፎር አዳልት ፋሚሊ ሆም ዋሽንግተን ስቴት ኤግዘምት መሆናችሁን አውቃችሁ በሌላው ግን በህጋዊ አግባብ መሄድ መቻል እንዳለባችሁ ይሰማል።
ሌላው ለምሳሌ ሲቲ ኦፍ ሲያትል አካባቢ ያላችሁ ቢዝነስ ያላችሁ ሲቲ ኦፍ ሲያትል አካባቢ ቢዝነስ ያላችሁ በቻፕተር 545 exemption adult family home does not apply to adult family home. Those the city income tax or the city tax is not applying to those adult family home. They have licensed under the SHS. But still, if you need to have a payroll, if you need to have an employee, you have to still register ማድረግ ይኖርባችኋል payroll tax ለመክፈል ማለት adult family home ከዛ የምታገኙት ገንዘብ አትከፍሉም ማለት ፔሮል ላይ ያሉ ነገሮች በሙሉ አይከፈሉም ወይም ደግሞ ፔሮል ታክስ የላችሁም ማለት አይደለም። አይ ነው ይሄን እያወራ ያለሁት ሃይ ሌቭል የሆናችሁም ሊሆን ይችላል። ምንድነው የሚያወራው ይሄ ጠፍተው ነው ልትሉ ትችላላችሁ። ነገር ግን ስታርታፕ ቢዝነስ ላይ ያላችሁንም ታሳቢ በማድረግ ነው እንደዚህ አይነት ነገሮችን እያወራን ያለነው። ስለዚህ ለነዚህ from you know business perspective, what is the business tax perspective, what is the business tax behind adult family home የሚለው ነገር ታሳቢ አድርጋችሁ ሁለት ሶስት ስትከፍቱ በባላችሁ በአንድ በባል ስም በሚስት ስም አንድ ይከፍታል እዛ ይከፍታል እዚህ ያደርጋል ኮምፕላያንስ ውስጥ መግባት መቻል እንዳለባችሁ ይሰማኛል። ባለሙያ ማማከር እንዳለባችሁ ይሰማኛል። ነገር ግን ህጋዊ ትራንስፓረንሲ ያለው ስራ ደግሞ በኮሚኒቲ ውስጥ መስራት መቻል አለ። እንደ ኮሚኒቲ ነው ያወራው ያለው እንደ ኮሚኒቲ የኛ ኮሚኒቲ በዚህ ቢዝነስ ላይ የወጣ የነቃ በህግ አግባብ የሚሄድ ኮሚኒቲ መሆን መቻል አለበት። ይሄን ለማድረግ አንዳንድ መሰበር ያለባቸው አካሄዶች መቅረት አለባቸው። ጥሩ ዜጋ ሆኖ በዋሽንግተን ስቴት የኛ ኮሚኒቲ የኢትዮጵያን ኮሚኒቲ ጥሩ ታክስ ፔየር ኦር ጥሩ ቢዝነስ ሆኖ መውጣት አለበት። አይ ሆፕ ለዚህ ሐሳቤ የካውንስሉ እንደሚደግፈኝ አውቃለሁ። በህግ አግባብ ሂዱ፣ በህግ አግባብ ሆናችሁ ስራችሁን ስሩ፣ ኮምፕላያንስ ላይ ሁኑ ብሎ ማለት በጣም ጠቃሚ ይመስለኛል። እና አዳልት ፋሚሊ ሆም ያልከፈተ ለመክፈት ያሰባችሁ ያላችሁ በባለሙያ ተማክራችሁ from the beginning የቢዝነስ ታክስ ፐርስፔክቲቭ ምንድነው የሚመስለው፣ እንዴት ባደርግ ነው የሚሻለኝ፣ ይሄን አዳልት ፋሚሊ ሆም ብከራይ እንዴት አድርጌ ነው ኤግዘምፕሽኑ ማግኘት የሚችለው፣ ይሄን አዳልት ፋሚሊ ሆም ብገዛ እንዴት አድርጌ ነው አካውንቲንግ ሪከርድ ኤግዘምፕሽን የማግኘት የሚችለው የሚለውን በአግባቡ from tax perspective from compliance perspective በአግባቡ እየተመዘገባችሁ እያያችሁ መሄድ እንዳለባችሁ ይሰማኛል። እነዚህ ሁለት ትልልቅ ነገሮች ብነካቸው በጣም ሊነኩ የሚችሉ ነገሮች እንዳሉ ይሰማኛል። እዚህ ላይ በደፈናው የተወቋቸው ሪከርዲንግ ላይ ለምሳሌ ፔሮል ሪከርድ ላይ ብዙ አዳልት ፋሚሊ ሆም ኦነሮች because of the business በጣም አስቸጋሪ ስለሆነና ሰራተኛ 24/7 የሚሰራላችሁ ሰዎች በጣም ማግኘት ስለምትቸገሩ አንደር ቴብል ብዙ ጊዜ ትቀጥራላችሁ አንደር ቴብል ትቀጥራላችሁ፣ ከራሳችሁ ትከፍላላችሁ። ግን if ይሄ ነገር ከታወቀ በኤልኤንአይ ከታወቀ እያሰራችሁ መሆኑ ከታወቀ ችግር እንደሚፈጥር አታውቁም? ይሄን ማወቅ አለባችሁ። በአግባቡ ግን ከዚህ እንዴት አድርጌ ነው ላመልጥ የምችለው፣ ይሄን እንዴት አድርጌ ነው ኤግዘምፕሽንን ተጠቅሜ በአግባቡ ሰራተኞችን መክፈል የምችለው የሚል ግን ማማከርና ነገሮችን ከተለያየ አቅጣጫ ማየት እንደሚጠበቅባችሁ ይሰማኛል። ብዙ ነገሮችን ማንሳት እንችላለን፣ ግን ኢንዱስትሪው አስቸጋሪ ስለሆነ በጣም አስቸጋሪ ሊሆኑ የሚችሉ ነገሮች እንዳላችሁ ይሰማኛል። አንዳንዶቹ ኢንዲቪጁዋል ኬዞች ናቸው። ኢንዲቪጁዋል ኬዞች ነው በኢንዲቪጁዋል የምታዩዋቸው ነገሮች ናቸው ሊሆኑ የሚችሉት። ነገር ግን from business perspective from business tax perspective ምንድነው የሚያዋጣኝ፣ ምንድነው ጥሩ ለኔ የሚለው ነገር ታሳቢ እንድታደርጉ ምክሬ ነው፣ ወይም ደግሞ ግንዛቤ መስጠት ፈልጋለሁ። እንዳልኩት ነው የምናየው from beginning መስራት ለሚፈልግ ሰው ገና ከትንሽነቱ ወይም ደግሞ ለመጀመሪያ ወደዚህ ቢዝነስ መግባት የሚፈልግ ሰው አለ። በሌላ ሳይድ ደግሞ እዚህ ቢዝነስ ላይ 10 ምናምን ዓመት ጥርሱን የነቀለበት ሰው ደግሞ ይኖራል። አሁን የኛ ነገር ምንድነው ለነዚህ ለሁለቱም አግባብ የሆነ ግንዛቤ መፍጠር ነው የሚያስፈልገው። ስለዚህ ከዛ አንፃር ፋይናንሻል ሪከርዳችንን አስተካክለን በታክስ ቢዝነስ ታክስ በኩል ያለውን ነገር ግንዛቤ በደንብ ወስደን ስራችንን እንድንሰራ
ምክሬ ነው። በመጨረሻ የተሰጠኝ ወደ 45 ደቂቃ አካባቢ ነው። አይ ኖ 6:07 ነው የጀመርኩት። አዳልት ፋሚሊ ሆምን በሚመለከት ታክስ ሪሌትድ ጥያቄዎች ካሏችሁ፣ ቢዝነስ ሪሌትድ ጥያቄዎች ካላችሁ፣ ፋይናንሻል ሪሌትድ ቤስት ፕራክቲስ ምን አይነት ናቸው የሚሉ ጥያቄዎች ካላችሁ እነዚህን ለመመለስ ዝግጁ ነኝ። አሁን ወደ አብርሽ መልሳችኋል። እሺ በጣም ጥሩ ምክር ሀሳብ ነው ያገኘ ነው። በጣም እናመሰግናለን መስፍን ስለሰጠን ሀሳብ። እዚች ጋር አንድ ሁለት ማጠቃለያ ሀሳቦችን ነገር ለመናገር ያህል ልሞክርና ከዛ ወደ ጥያቄና መልሱ መሄድ እፈልጋለሁ። እንግዲህ አጠቃላይ እንደምታዩት ያው የምንኖርበት ሀገር በዴታ እና በኢንፎርሜሽን ላይ የተመሰረተ ሀገር ስለሆነ ሬኮርዳችንን ኪፕ ማድረግ፣ ዴታዎቻችንን በስነ ስርዓት መያዝ ለማንኛውም ነገር ራሳችንን ዝግጁ ማድረግ እንችላለን። አንዱ እኛ ኢትዮጵያን ኮሚኒቲ የምንሰራው አንዱ ፕሮግራም ምንድን ነው? የስሞል ቢዝነሶችን ካፒታል ሬዲ ማድረግ ነው። ካፒታል ሬዲ ማድረግ ሲባል ገንዘብን ብቻ እንዲያገኙ ማድረግ ሳይሆን ኢንፎርሜሽኖችን፣ ዶክሜንቶችን በመሰብሰብ እነዛን ድርጅቶች ዝግጁ አድርጎ ወደሚቀጥለው ሌቭል እንዲሻገሩ ማድረግ ነው። እንግዲህ አሁን የሚታሰበው ምንድን ነው? ለሚቀጥሉት 10 ዓመታት፣ ለሚቀጥሉት 20 ዓመታት፣ ለሚቀጥሉት 30 ዓመታት የእኛ ኮሚኒቲ ወደኋላ እንዳይቀር በእንደዚህ አይነት በዴታ በኢንፎርሜሽን የተያያዘ ስራዎች እየሰራን የምንሄድ ከሆነ ስራዎቹን ሁሉ ጠንክረን ማስያዝ እንችላለን። ሬኮርዶቻችንን ማስያዝ እንችላለን። ኢንፎርሜሽኖቻችንን መስጠት እንችላለን። ለምሳሌ ይሄን ያህል ሰው ሰፖርት አድርገናል፣ ይሄን ያህል አዳልት ፋሚሊ አለን ብለን ኢቨን ቅድም ያለው ካውንስሉ አሁን ለምሳሌ ትክክለኛ ዴታ ቢኖረው ዲኤስኤችኤስ ጋር ሄዶ አንዳንድ ነገሮችን ኔጎሽየት ለማድረግ ከኛ ከኢትዮጵያ ኮሚኒቲ ጋር ወይም እንደዚህ አይነት ሰፖርቶችን መስጠት ከሚችሉ ድርጅቶች ጋር ሄዶ ቢነጋገር ከፍተኛ የሆነ ተሰሚነትና ተደማጭነት አለው። ኮምፕላያንስዎችን ጠብቆ ነው የሚሰራው። ታክሶችን በስርዓቱ ነው የሚከፍለው። ድርጅታችን ወይም ይሄ ኔትወርክ የሚፈጠረው ኔትወርክ የአዳልት ፋሚሊው ኔትወርክ ሊሆን ይችላል፣ ሌሎችም ኔትወርኮች ሊሆኑ ይችላሉ። እንዲህ አይነቱ ነገሮችን ይዘን ለሚቀጥለው ነገር መሸጋገር እንችላለን የሚል ነው። በነገራችን ላይ ይህን ፕሮግራም ያደረግነው ከዚህ ቀደም አንድ የአዳልት ፋሚሊን ጠርተን ነበረ ግሩፕ ዲስከሽን እንዲደረግ። እዛ ላይ በተጠየቅነው መሰረት ነው ይሄ ወርክሾፕ የተዘጋጀው። ኦኬ ኔክስት ሌላ ጥያቄዎች አለን። እንደ ሁኔታው ነገሮችን አመቻችተን የምናደርገው ነገር ደግሞ ምንድን ነው? ከሊጋል ፐርስፔክቲቭ ደግሞ የሚኖረውን እይታ የአዳልት ፋሚሊ ሆም ባለቤቶች ኃላፊነታቸውና ሪስፖንሲቢሊቲያቸው ምን ይመስላል? ይሄንን የሚለውን ነገር ደግሞ ሌላ ወርክሾፕ እናዘጋጃለን። ይሄንን ለመጠቆም ያህል ነው። ይሄ አሁን መስፍን ያዘጋጀውን ስላይድ ሼር እናደርጋለን። እንደዚሁም ሬኮርድ እየተደረገ ስለሆነ በዩቲዩብ ሊንኩንም አዘጋጅተን እንልክላቸዋለን። ይሄን ሁሉ ለማድረግ እንድንችል እባካችሁ ዴታዎቻችሁን ሼር እንድታደርጉኝ በአክብሮት እጠይቃለሁ። በተጨማሪ እንትኑ ላይ ቻቱ ላይ ልክ ያለው እንትኑን እሱ ላይ እየገባችሁ ሬጅስተር አድርጎ አሁን ራሳችሁን ጥያቄ መጠየቅ የምትፈልጉ ሰዎች አንሚዩት እያደረጋችሁ